በ1984 ላራ ካሜሮን ኒውዮርክን የምትወርበት ጊዜው እንደደረሰ ወሰነች። ለኬለር እቅዷን ስትነግረው ሐሳቧን ተጠይፎት ነበር። ሐሳቡን አልወደድኩትም አለ በደፈናው። ኒውዮርክን አታውቂውም፣ እኔም አላውቀውም። የተለየ ከተማ ነው ላራ። እኛ ከግላስቢ ወደ ቺካጎ ለመምጣት ስነሳም የነገሩኝ እንደሱ ብለው ነው። ላራ በጣቷ ወደ ህንፃዎቹ እየጠቆመች ህንፃን ግላስቢ ይሁን ቺካጎ፣ ኒውዮርክ ወይም ቶኪዮ ብትገነባው ህንፃነቱን አይቀይረውም። የትኛውን ቦታ ብትገነባው ያው ህንፃ ህንፃ ነው። ሁላችንም የምንጫወተው በተመሳሳይ ህግ ነው። ቢሆንም እዚህ በደንብ እየተዋጣልሽ ነው፣ ተቃወመ ኬለር። የምትፈልጊው ምንድን ነው? ነገርኩ እኮ ብዙ ማግኘት ነው የምፈልገው። ሰሜን በኒውዮርክ ሰማይ ጠቀስ ህንፃዎች ላይ መስቀል እፈልጋለሁ። የካሜሮን ፕላዛን፣ ካሜሮን ሴንተርን ኒውዮርክ ውስጥ እገነባለሁ። እናም አንድ ቀን ኬለር የዓለማችንን ረጅሙን ህንፃ እገነባለሁ። የምፈልገው ያንን ማድረግ ነው። ካሜሮን ኢንተርፕራይዝ ወደ ኒውዮርክ ይዞራል። ወቅቱ ኒውዮርክ በህንፃ ግንባታ ጫፍ ለመድረስ የተቃረበችበትና በግዙፍ የሪል ስቴት ባለልማቶች የተጥለቀለቀችበት ነበር። ዚከን ድሮፎች፣ ሃሪ ሄልመልሲ፣ ዶናልድ ትራምፕ፣ ኡርሲዎችና ሩኒዎች ሜዳውን ተቆጣጥረውት ነበር። ክለቡን እንቀላቀላለን አለችው ላራ ለኬለር። ሪጀንሲ ሆቴል አልጋ ይዘው ከተማዋን ማሰስ ጀመሩ። ላራ በፈጣን እድገት ላይ በምትገኘው የከተማዋ ስፋትና ግስፈት በጣም ትድንቃ ነበር። ኒውዮርክ በገደላማ ሸለቆ ሰማይ ጠቀስ ህንፃዎችና በስራቸው በሚንኳለሉ መኪናዎች ወንዝ ተጥለቅልቃለች። ኒውዮርክ ቺካጎን የግላስቢ መንደር ነው ያሳከላት አለች ላራ። ስራዋን በከተማ ውስጥ ከምትጀምር መጠበቅ ተሳናት። መጀመሪያ የምናደርገው ቡድን ማሰባሰብ ነው። በኒውዮርክ የታወቀ ምርጥ የሪል ስቴት ጠበቃ እንፈልጋለን። ከዛም ምርጥ የአመራሮች ቡድን እናሰባጥራለን። ሩዲን እነማን እንደሚጠቀም ታጣራልኛለ። ከተቻለም ወደኛ ሊመጡ የሚችሉበትን መንገድ አመቻች። መልካም። ግንባታቸው በጣም ደስ ያሉኝ የህንፃዎች ዝርዝር ይውል ባለሙያዎቹን አጣራልኝ፣ ላገኛቸው ፈልጋለሁ አለች ላራ። ኬለር የላራ የደስታ ስሜት ይሰማው ጀምሯል። ከባንኮች ጋር የብድር ውል መስመር ከፍታለሁ። ቺካጎ ባሉ ንብረቶች እምቢ የሚለን ይኖራል ብዬ አልጠብቅም። ከአንዳንድ የብድርና ቁጠባ ተቋማቶች እንዲሁም ከአንዳንድ የሪል ስቴት ደላሎች ጋር ግንኙነት አደርጋለሁ። ጥሩ ላራ፣ በዚህ ሁሉ ነገር ውስጥ እጃችንን ከማስገባታችን በፊት ቀጣይ ፕሮጀክትሽ ምን እንደሚሆን ብትወስኝ የሚሻል አይመስልሽም? ላራ ቀና ብላ አይታው፣ አልነገርኩም እንዴ ስትል በየዋህነት ጠየቀችው። ማንሃታን ሴንትራል ሆስፒታልን ልንከሳው ነው። ከብዙ ቀናት በፊት ላራ ማዲሰን አቬኑ የሚገኝ የሴቶች ጸጉር ቤት ሄዳ ነበር። ጸጉሯን በመሰራት ላይ ያለች ከእሷ ቀጥሎ ባለው ዳስ ውስጥ ጸጉራቸውን የሚሰሩ ሰዎች ሲያወሩ ሰማች። ትናፍቅኛለሽ ሚስስ ዎከር። እኔም እንደዛው ዳርሊን። እዚህ ከመጣው ምን ያህል ጊዜ ሆነኝ? እንግዲህ 15 ዓመት ሊሞላሽ ነው። ጊዜው የእውነት ይበራል አይደል? ኒውዮርክ ትናፍቀኛለች። መቼ ልትሄጂ ነው? በቅርቡ። የመዝጊያ ማስታወቂያው የደረሰን ዛሬ ጠዋት ነው። አስቢው፣ ማንሃታን ሴንትራልን የሚያህል ግዙፍ ሆስፒታል በገንዘብ እጥረት ሲዘጋ፣ ለሀያ ዓመታት ያህል ሱፐርቫይዘር ሆኜ ከሰራሁበት መስሪያ ቤት ጨርሰሻል የሚል ብጣሽ ማስታወሻ ልከውን ያሰናበቱኝ። ምናልባት በአካል ተገኝተው በትህትና ቢነግሩኝ ስኖሮ። ዓለም ግን ወዴት እያመራች ነው? በዚህ ጊዜ ላራ ጆሮዋን ጥላ መስማት ጀመረች። ስለ መዘጋቱ በጋዜጦች ላይ ምንም ነገር አላየሁም። አዎ አታይም? በሚስጥር ነው ያደረጉት። መጀመሪያ ዜናውን ለሰራተኞቹ ማብሰር ፈልገው ነው። የውበት ባለሙያዋ የላራን ጸጉር ነፋስ በሚተፋ ማሽኑ በማድረቅ ላይ ነበረች። ላራ መነሳት ጀመረች። ግን አልጨረስኩም እኮ ሚስ ካሜሮን። ግድ የለም አለች ላራ፣ እቸኩላለሁ። ማንሃታን ሴንትራል ሆስፒታል
የተንጋደደና አስቀያሚ ገጽታን ተላብሶ ሙሉ ብሎኩን ይዞ በኢስት ሳይድ ሰፈር ቆመ ህንፃ ነው። ላራ ለረጅም ደቂቃ ፈጠጠችበት። በአእምሯ ስታይ የነበረው ግን የተንጋደደውንና የወላለቀውን ህንፃ ሳይሆን ከታች ባሉት ክፍሎቹ የሴቶች መዋቢያ ኮስሞቲክስ መደብሮችና ከላይ ባሉት ፎቆቹ የተንደላቀቁ ኮንዶሚኒየሞችን አቅፎ የሚይዝ ሰማይ ጠቀስ ህንፃ ነበር። ላራ ወደ ሆስፒታሉ ገብታ ሆስፒታሉን የገዛውን ኮርፖሬሽን ስም ጠየቀች። ዎል ስትሪት ውስጥ ወደሚገኘው የሮጀር በርንሃም ቢሮ ላኳት። ምን ላደርግልሽ እችላለሁ ሚስ ካሜሮን? ማንሃታን ሴንትራል ሆስፒታል ሊሸጥ መሆኑ ሰማው። በመደነቅ ተመለከታት። የት ነው እኔ የሰማሽው? እውነት ነው? አድበስብሶ ለማለፍ ሞከረ። ሊሆን ይችላል፣ የመግዛት ፍላጎቱ ሊኖረኝ ይችላል አለሽ ላራ። ዋጋው ስንት ነው? ይኸውልሽ የኔ እመቤት፣ ከዛሬ በፊት አላውቅሽም። ከመንገድ ድንገት መተሽ ቢሮ በመግባትሽ ብቻ የ90 ሚሊዮን ዶላር ውል ያዋየኛል ብለሽ አትጠብቂ። እኔ 90 ሚሊዮን? ላራ እንደተወደደ ተሰምቷታል። ቢሆንም ግን ቦታውን ፈልገዋለች። አርበድባይ ጅማሬ ሊሆን ይችላል። ስለ 90 ሚሊዮን ዶላር ነው የምናወራው? ስለምንም ነገር አናወራም። ላራ ለሮጀር በርንሃም የ100 ዶላር ነው ሰጠችው። ምንድን? እሱ የ48 ሰዓት አማራጭ ነው የምጠይቅ። 48 ሰዓት ብቻ እንድሰጠኝ ነው። እንደሚሸጥም ቢሆን እስከዛ ድረስ ይፋ ለማድረግ አትዘጋጅም። ምን የምታጣው ነገር ይኖራል? የጠየቀውን ዋጋ ማቅረብ ከቻልኩ የምትፈልገውን ታገኛለህ። ስለ አንቺ የማውቀው ነገር የለም። ቺካጎ መርከንታይል ባንክ ደውል። ቦንቫንስ እንዲያቀርቡ ለጠይቃቸው። የባንኩ ፕሬዚዳንት እሱ ነው። ለረጅም ጊዜ ትክ ብሎ ካያት በኋላ ራሱን ነቅንቆ እብድ የሚል ቃል በመሃል ያለበት ነገር አኩተመተመ። ቀና ብሎ የስልኩን ቁጥር ራሱ ተመለከተ። ጸሐፊው በስልክ መስመሩ ከቦብ ቫንስ ጋር ስታገናኘው ላራ እዛው ተቀምጣ ነበር። ሚስተር ቫንስ፣ ሮጀር በርንሃም ነኝ ከኒውዮርክ። እዚህ አብራኝ ሚስ። ቀና ብሎ ተመለከታት። ላራ ካሜሮን። ላራ ካሜሮን አለች። እዚህ ያለንን ንብረት የመግዛት ፍላጎት አላት እና አንተ እንደምታውቃት እየነገረችኝ ነው። ተቀምጦ ማዳመጥ ጀመረ። እንደዛ ነው? አሃ እውነት? አይ አላወቅኩም ነበር። ደህና ደህና። ከረጅም ደቂቃዎች የስልክ ውይይት በኋላ በጣም አመሰግናለሁ አለ። ስልኩን ወደ ቦታው መልሶ ላራ ላይ አፈጠጠ። ቺካጎ ላይ ትልቅ ስም የተከልሽ ይመስላል። ኒውዮርክ ውስጥም ትልቅ ስም መትከል እፈልጋለሁ። በርንሃም የ100 ዶላሩ ኖቱን ተመለከተ። በዚህ ምን ላርግበት? የተወሰኑ የኩባ ሲጋራዎችን ግዛበት። የምትለውን ዋጋ ማቅረብ ከቻልኩ አማራጩን አገኛለሁ። ከተቀመጠበት ሳይንቀሳቀስ አጤናት። አቀራረብሽ ትንሽ ከደንቡ ወጣ ያለ ነው። ቢሆንም ይሁን 48 ሰዓት ሰጥሻለሁ። በዚህ ላይ መፍጠን ይኖርብናል አለችው ላራ ለኬለር። ገንዘቡን አዘጋጅተን ለማቅረብ 48 ሰዓት ብቻ ነው የተሰጠን። ስሌቱ ባሃዛልሽ እንዴ? ቦል ፓርክ። ንብረቱን ለመግዛት 90 ሚሊዮን፣ ሆስፒታሉን አፈርሶ ህንፃ ለማቆም ሌላ 200 ሚሊዮን ዶላር ገምቻለሁ። ኬለር አፍጥጦባት ነበር። በጥቅሉ 290 ሚሊዮን ዶላር ማለት እኮ ነው። በቁጥር ስሌት ሁልጊዜም ፈጣን አለች ላራ። አሽሙሯን ችላ አለው። ላራ ይህንም ያህል ገንዘብ ከየት ይመጣል? እንበደራለና አለች ላራ። ቺካጎ ያለውን ንብረቴንና አዲሱን ርስቴን እስካስያዝኩ ችግር አይገጥምንም። ትልቅ አደጋ አለው። ቴ 100 ነገሮች ሊበላሹ ይችላሉ። ያለሽን ሁሉ አስይዘሽ ነው የምትቆምሪው? እንዲያርበደብድ የሚያደርገው እኮ እሱ ነው አለች ላራ። ቁመራው እናም ድሉ። ህንፃ ለመገንባት በኒውዮርክ ገንዘብ ማግኘት ከቺካጎ የበለጠ እጅግ በጣም ቀላል ነው። የኒውዮርክ ከንቲባ የሆኑት ሚስተር ኮች 421A የተባለ የግብር አከፋፈል ስርዓት ቀርጸዋል። በዚህ ስርዓት ስር ማንኛውም ህንፃ ለመገንባት የሚፈልግ ባለልማት አገልግሎት መስጠት የማይችልን ህንፃ ገዝቶ በአዲስ የመተካት እቅዱ ካለውና ይህንንም ለማድረግ ከታክስ ነፃ እንዲሆንለት ካመለከተ የመጀመሪያውን
ሁለት ዓመት ከግብር ነጻ የሆነ አገልግሎት መስጠት የሚችል መሆኑ ተደንግጓል። ባንኮች፣ የብድርና ቁጠባ ተቋማቶች የላራ ካሜሮንን ማንነት ካወቁ በኋላ ከእሷ ጋር ቢዝነስ ለመስራት ከመቋመጥም በላይ ፈለጉ። 48 ሰዓት ሳይሆን ላራ በርናም ቢሮ ገብታ የ3 ሚሊዮን ዶላር ቼክ ሰጠችው። ይሄ የውላችን ቀብድ ክፍያ ነው አለች ላራ። የጠየከውን ዋጋ እያሟላው ነው። በነገራችን ላይ 100 ዶላሩን ማስቀረት ትችላለህ። ቀጥሎ ያሉትን 6 ወራቶች ኬለር ከባንኮች ጋር በፋይናንስ ነክ ጉዳዮች ላይ ሲሰራ፣ ላራ ደግሞ ከአርክቴክቶች ጋር በህንፃው ግንባታ እቅድ ዙሪያ በመስራት ታሳለፈች። ሁሉም ነገር በጥሩ ሁኔታ ሄደ። የስነ ህንፃ ባለሙያዎቹ፣ የግንባታ ሰራተኞች፣ የሽያጭና ግብይት ሰዎች ሁሉም በተሰጣቸው የጊዜ ገደብ ተገኙ። ሆስፒታሉን አፍርሶ በአዲስ መልክ የሚሰራው የህንፃው ግንባታ ስራ በሚያዝያ ወር ተጀመረ። ላራ እረፍት አልነበራትም። ሁልጊዜ ጠዋት በ12 ሰዓት የግንባታ ቦታው እየሄደች የአዲሱን ህንፃ ሁኔታ ታያለች። በዚህ ደረጃ ያለው ስራ የሰራተኞቹ ኃላፊነት በመሆኑ በጣም ትወጠራለች። በዚህ ደረጃ እሷ የምታደርገው ምንም ነገር የለም። እሷ የለመደችው ድርጊት ነው። ግማሽ ደርዘን ፕሮጀክት በአንድ ጊዜ ኖሯት ብትሰራ ትወዳለች። ለምን ሌሎች ውሎችን ፈልገን አንቀበልም? ስትል ላራ ኬለርን ጠየቀችው። ምክንያቱም ጆሮሽን በዚህኛው ፕሮጀክት ላይ በመትከልሽ ነዋ። ጠንከር ያለ ትንፋሽ እንኳን ብትነፍሺ ይሄ ሁሉ ይደረመሳል። ያለሽን እያንዳንዱን ሳንቲም ለቃቅመሽ በዚህ ፕሮጀክት ላይ መዋለሽን ታውቂያለሽ? አንድ ስህተት ከተፈጠረ እኮ የሚፈጠር ስህተት አይኖርም። የፊት ገጽታውን እያየች ነበር። ምንድን ነው የሚረብሽ? ከብድርና ቁጠባ ካምፓኒዎች ጋር የገባሽ ውል እሱ ምን ሆነ? ፋይናንሱን አግኝተናል አይደል እንዴ? የፍጻሜውን ቀን የያዘውን አንቀጽ አልወደድኩትም። የህንፃው ግንባታ እስከ መጋቢት 15 ካልተጠናቀቀ ሙሉ ንብረቱን ይወስዳሉ። አንቺም ያለሽን እንዳለ ታጫለሽ። ግላስቢው ስለገነባችው ህንፃና ጓደኞቿ እንዴት ተረባርበው እንደጨረሱላት አሰበች። ይሄ ግን የተለየ ነው። አትረበሽ አለችው ኬለርን። ህንፃው ያልቃል። እርግጠኛ ነህ ሌላ ፕሮጀክት ማየት አንችልም? ላራ የሽያጭና ግብይት ሰዎች ጋር በማውራት ላይ ነበረች። የምድር ቤቱ ችርቻሮ ሱቆች ከወዲሁ ተከራይተዋል እያላት ነበር የሽያጭና ግብይት ማናጀሩ ለላራ። ከግማሽ በላይ የሚሆነው ኮንዶሚኒየም ተይዟል። የህንፃው ግንባታ ከመጠናቀቁ በፊት 3/4 የሚሆነውን ክፍል እንደምንሸጥና የተቀረውን የህንፃ ግንባታም ከተጠናቀቀ ትንሽ ጊዜ በኋላ በጊዜ እንደሚያልቅ ገምተናል። የህንፃው ግንባታ ከመጠናቀቁ በፊት ሁሉም ተሸጦ እንዲያልቅ ፈልጋለሁ አለች ላራ። የማስታወቂያ ዘመቻውን ጀምሩ። መልካም። ኬለር ወደ ቢሮ አመጣ። እጄ መስጠት ይኖርብኛል ላራ። አንቺ ትክክል ነበርሽ። ህንፃው በፕሮግራሙ መሰረት እየተሰራ ነው። ገንዘብ የሚያመርት ማሽን ነው የሚሆነው። ጥር 15 ከፍጻሜው ቀን 60 ቀን በፊት ግዙፍ ፎጋግራዎች ተተክለውና ግድግዳዎቹ ግንባታ ክፍል ተገባዱ። ሰራተኞቹ ከወዲሁ የኤሌክትሪክ መስመር ዝርጋታና የውሃ ቱቦች ተከላ ጀምረዋል። ላራ ቦታው ላይ ተገኝታ ከበላዋ ካለ ወጋግራ ላይ ቆመው የሚሰሩትን ሰራተኞች እየተመለከተች ነበር። አንዱ ሰራተኛ ሲጋራ ለማውጣት ቆም አለ። ይህም በሚያደርግበት ጊዜ በእጁ የያዘው መፍቻ ከእጁ አምልጦ ወደ ምድር ተምዘግዝጎ ተወረወረ። ላራ ወደ እሷ ቁልቁል እየተምዘገዘገ በመምጣት ላይ ያለውን መፍቻ ባለማመን ስሜት አንጋጣ ተመለከተችው። ዘላ ከመንገዱ በመውጣት አመለጠችው እንጂ ቢያገኛት አተርፍም ነበር። ልቧ በድንጋጤ መምታት ጀመረ። ይቅርታ ብሎ እጁን ከላይ ሆኖ አውለበለበላት። ላራ እሳት ለብሳ እሳት ጎርሳ አሳንሱር ውስጥ ገብታ ሰራተኛ ወዳለበት ፎቅ ወጣች። ከበታቿ ያለውን አዳላጭ ክፍት ቦታ እንደምንም ሳትቆጥረው በርብራብ እንጨቱ ላይ ተሻግራ ወደ ሰራተኛው ገሰገሰች። ያንን መፍቻ የጣልከው አንተ ነህ? አዎ፣ ይቅርታ ይቅርታ። ሪሊ በቃሪያ ጥፊ ድን አድርጋ ቀመሰችው። ከስራ ተባረሃል። አሁን ከህንፃ ይወጣልኝ። ይሄ እኮ አለ በአጋጣሚ ነው። እኔ እኮ
ሂድልኝ ብያለሁ ከዚህ ሰውየው ለተወሰነ ቅስፈት ካፈጠጠባት በኋላ ጥሏት ሄዶ አሳንሰሩስ ገብቶ ወደ ታች ወረደ። ላራ ራሷን ለመቆጣጠር በጥልቀት ወደ ውስጥ ተነፈሰች። ሌሎቹ ሰራተኞች እየተመለከቷት ነበር። ወደ ስራችሁ ተመለሱ አዘዘች። ላራ ውሎቿን ከሚያስፈጽምላት የኒውዮርክ ነገረ ፈጅ ከሆነው ሳም ጎድሰን ጋር ምሳ እየበላች ነው። ሁሉም ነገር በጥሩ ሁኔታ እየሄደ መሆኑን ሰምቻለሁ አለ ጎድሰን። ላራ ፈገግ አለች። በጣም ጥሩ እየሄደ ነው። ለመጨረስ ጥቂት ሳምንታቶች ናቸው የሚቀሩን። የመግቢያ ፍቃድ ማግኘት ይችላለሁ? አዎ፣ ግን ራስን ጥፋተኛ እንዳታደርግ ተጠንቀቅ። ሳቀ። አይሳካልሽም ብዬ አስይዤ ነበር። እውነት? ለምን? የሪልስቴት ልማት አንቺ በምትሰሪበት ደረጃ የወንዶች ጨዋታ ነው። በሪልስቴት ልማት ውስጥ መኖር ያለባቸው ብቸኛ ሴቶች እነዛ ጣፋጭ የሚሸጡትን ትንንሽ ሰማያዊ ጸጉር ያላቸው ሴቶች ናቸው። እና ከኔ በተቃራኒ ስትወራረድ ነበር አለች ላራ። ሳም ጎድሰን ፈገግ አለ። አዎ። ላራ ወደፊት ተደግፋ ተቀመጠች። ሳም። አቤት። እኔ ቡድን ውስጥ ያለ ማንም ሰው ከኔ በተቃራኒ ሆኖ መወራረድ አይችልም። ተባረሃል። ላራ ተነስታ ሬስቶራንቱን ለቃ ስትሄድ አፉን ከፍቶ ተመለከታት። በመጪው ሰኞ ጠዋት ላራ ወደ ሕንፃው ግንባታ ሳይት መኪናዋን እያሽከረከረች ስትሄድ አንዳች መጥፎ ነገር እንደተከሰተ ተሰምቷታል። ድንገት ምን እንደሆነ ተከሰተላት። ጸጥታው ነበር። የመዶሻው የመሳሪያው ድምፅ አልነበረም። ላራ የግንባታው ሳይት ስትደርስ ያየችውን ነገር አላመነችም። ሰራተኞቹ የሥራ መሳሪያቸውን ሰብስበው ሲሄዱ አገኘቻቸው። የሰራተኞቹ አለቃም ዕቃውን እየሸከፈ ነበር። ላራ እየተጣደፈች ወደ እሱ ሄደች። ምን እየተካሄደ ነው ያለው? ጠየቀች ላራ። ገና አንድ ሰዓት እኮ ነው። ሰዎቼን እያስወጣው ነው። ምንድን ነው የምታወራው? ቅሬታ መጥቶብኛል ሚስ ካሜሮን። ምን አይነት ቅሬታ? አንዱን ሰራተኛ በጥፊ ተማተሻል። ምን? እረስተው ነበር። አዎ፣ ይገባዋል። አባረሬዋለሁ። የሚሰሩልሽን ሰራተኞች በጥፊ የመምታት ፍቃድ ከከተማው ተሰጥቶሻል አንቺ? ቆይ አንዴ፣ ቆይ አለሽ ላራ። እንደሱ አይደለም፣ መፍቻ ጥሎብኝ ነው። ከሞት ለትንሽ ነው ያመለጥኩት። ገሎኝ ነበር እኮ፣ ራሴን መቆጣጠር አቃተኝ። አዎ አዝናለሁ፣ ግን እዚህ ተመልሶ እንዲሰራ አልፈልግም። አይመለስም አለ ፉርማኑ። ማናችንም አንመለስም። ላራ አፈጠጠችበት። ይሄ ምን አይነት ቀልድ ነው? እኔ የምሰራበት የሰራተኞች ህብረት ቀልድ ነው ብሎ አያስብም አላት ፎርማኑ። ስራውን ለቀን እንድንወጣ ትእዛዝ ሰጥተውናል። ስለዚህ ለቀን እየወጣን ነው። መሄድ ጀመረ። ቆይ እስቲ አንድ ጊዜ ይቅርታ አልኩ እኮ። እንዳውም ሰውየውን ራሴ ይቅርታ ጠይቀዋለሁ። ወደ ስራው መመለስ ይችላል። ሚስ ካሜሮን፣ የተናገርኩት የገባሽ አይመስለኝም። ሰውየው ስራው እንዲመለስለት አይፈልግም። ሌሎች ብዙ የሚጠብቁ ስራዎች አሉን። ይሄ በስራ የተሞላ ከተማ ነው። እና ሌላ አንድ ነገር ደግሞ ልነግርሽ ፈልጋለሁ። የመቤት አለቆቻችን እያቆሙ በጥፊ እንዲመቱን ለመፍቀድ በጣም ስራ ይበዛብናል። ላራ ጥሏት ሴት ተገትራየችው። አስፈሪ ቅዠት ነበር የሆነባት። ላራ ዜናውን ለኬለር ለመንገር ወደ ቢሮዋ እየተጣደፈች ሄደች። ከመናገሯ በፊት ኬለር ቀድሞ ሰምቻለሁ፣ ከህብረታቸው ጋር በስልክ እየተነጋገርኩ ነበር አላት። ምን አሉ? እየጓጓች ጠየቀችው። ጉዳዩን ለመስማት በሚቀጥለው ወር ሸንጎ ሊቀመጡ ነው። የላራ ፊት በተስፋ መቁረጥ ስሜት ተሞላ። በሚቀጥለው ወር? የህንፃውን ግንባታ ለመጨረስ ከሁለት ወር ያነሰ ጊዜ ነው ያለን። እንደሱ ብያቸዋለሁ እኔ። እና ታዲያ ምን አሉ? የእኛ ችግር አይደለም አውሊም ባክሽ። ላራ ሶፋ ወንበሩ ላይ ተዘረፈጠች። ኦ ይፈጣሪ አለ፣ ምን ሊውጠን ነው? አላውቅም። ምናልባት ባንኩን አሳምነን ፊቱ ላይ ያለውን መልክ አየች። አይመስለኝም። ላራ ድንገት አሳመቶላት ፊቱ አበራ። አውቃለሁ፣ ሌላ የሰራተኞች ቡድን እንቅጠርና ላራ፣ ያንን ህንፃ ንክች የሚያደርግ የዩኒየን ሰራተኛ የለም። ያንን ዲቃላ ገድየው ቢሆን ኖሮ ይሻል ነበር። ትክክል፣ እንደዛ ቢሆን ኖሮ ይረዳን ነበር አለ ኬለር በደረቁ። ላራ ከተቀመጠችበት ተነስታ ከላይ ታች ማለት ጀመረች። ሳም ጎድሰንን ጠይቄ፣ ድንገት ትዝ ሲላት
አያበርዋለሁ አለች። ለምን? ግድ የለም እሱ ለጊዜ ተወው። ኬለር ጮክ ብሎ እያሰበ ነበር። ምናልባት ጎበዝ የሰራተኞች ጠበቃ ብናገኘ የፖለቲካ ተጽዕኖ መፍጠር የሚችል ይህ በጣም ጥሩ ሀሳብ ነው። በፍጥነት መንቀሳቀስ የሚችል ሰው የምታውቀ ሰው አለ? የለም። አዎ፣ በአንድ የስብሰባችን ወቅት ሳም ጎድሰን የአንድ ሰው ስም ሲያነሳ የሰማው መሰለኝ። ማርቲን የተባለ ሰው ስም፣ ፖል ማርቲን። ማን ነው እሱ? እርግጠኛ አይደለውም። ስለ ሰራተኞች ማህበር አሰራር እያወራን ባለንበት ወቅት የእሱ ስም ድንገት መነሳቱን አስታውሳለሁ። የትኛው ድርጅት እንደሚሰራ ታውቃለህ? አላውቅም። ላራ መጥሪያውን አንጫራ ጸሐፊዋን ጠራች። ካቲ፣ ማንሃታን ውስጥ ፖል ማርቲን የተባለ ጠበቃ አለ። አድራሻውን ፈልገሽ አምጪልኝ። ቀጠሮ ለመያዝ ስልክ ቁጥሩ አያስፈልግሽም? አለ ኬለር። ጊዜ የለም። ተቀምጬ ቀጠሮ የመጠበቅበት ጊዜ የለኝም። ዛሬውን ሂጅ ያገኘዋለሁ። ይረዳን ከቻለ መልካም ነው፣ ካልቻለ ግን ሌላ መንገድ እንፈልጋለን። ሌላ አማራጭ እንደሌለ ግን ላራ እያሰበች ነበር። የፖል ማርቲን ቢሮ በዎል ስትሪት በሚገኝ የቢሮ ህንፃ ውስጥ 25ኛ ፎቅ ላይ ይገኛል። በሩ ላይ የተለጠፈው ውርጭ የመታው ምልክት ፖል ማርቲን የህግ ጠበቃ ይላል። ላራ በጥልቀት ተንፍሳ ወደ ውስጥ ገባች። የእንግዳ መቀበያ ክፍሉ ከጠበቀችው በላይ ትንሽ ሆኖ ነበር ያገኘችው። አንድ የተጋጋጠ ዲስክን ጥቅልል ወርቃማ ፀጉር ካላት ጸሐፊ ጋር ይዟል። እንደምን አደርሽ? ልረዳሽ የምችለው ነገር አለ? ሚስተር ማርቲንን ለማየት ነው የመጣሁት አለች ላራ። እየጠበቀች ነው? አዎ እየጠበቀኝ ነው። ለማብራራት ጊዜ አልነበራትም። ስምሽ ማን ይባላል? ካሜሮን፣ ላራ ካሜሮን። ጸሐፊዋ በጥያቄ አይነት ተመለከተቻት። ቆይ እስቲ አንድ ጊዜ ሚስተር ማርቲን ሊያይሽ እንደሚፈልግ አጣርቼ ልምጣ። ጸሐፊዋ ከመቀመጫዋ ተነስታ ወደ ውስጠኛው ቢሮ ገብታ ተሰወረች። ሊያይኝ ይገባል ስትል አሰበች ላራ። ከአፍታ ቆይታ በኋላ ጸሐፊዋ ተመለሰች። አዎ ሚስተር ማርቲን ሊያገኝሽ ፈቃደኛ ነው። ላራ የፋታ ትንፋሿን ደበቀችው። አመሰግናለሁ። ወደ ውስጠኛው ቢሮ አመራች። ቢሮ ትንሽና በተራ እቃዎች የተሞላ ነው። አንድ ዴስክ፣ ሁለት መከዳዎች፣ የቡና ጠረጴዛና ጥቂት ወንበሮች ብቻ ነበር ያሉት። ላራ የጠበቀችውን የስልጣን ድባብ አላገኘችም። ከዲስኩ ኋላ የተቀመጠው ሰው በስልሳዎቹ መጀመሪያ የእድሜ ክልል ውስጥ የሚገኝ ይመስላል። ጥልቅ መስመር የሠራ ፊት፣ የጭልፊት አፍንጫና ነጭ ፀጉር ጋማ አለው። እንስሳዊ ቅልጥፍናንና ጥንካሬን የተላበሰ ድባብ ዙሪያውን ከቦታል። ጊዜው ያለፈበት ሁለት ኪስ ደረቱ ላይ ያለው ባለብዙ መስመር ግራጫ ሱፍና ጠባብ ኮሌታ ያለው ነጭ ሸሚዝ ከውስጥ አድርጓል። ሲናገር ድምፁ ጎርናናና ረጋ ያለ ሲሆን ሁሉ ነገሩ አስገዳጅ ነው። ጸሐፊ እየጠበቅኩሽ እንደነበረ ነገረችኝ። አዝናለሁ አለች ላራ። የግድ ስለሆነብኝ ነው። አስቸኳይ ሁኔታ አጋጥሞኝ ነው። ተቀመጪ ሚስ ካሜሮን። ላራ ካሜሮን ወንበር ስባ ተቀመጠች። ምን ልረዳሽ እችላለሁ? ላራ በጥልቀት ተነፈሰች። ትንሽ ችግር ገጥሞኛል። ያልተጠናቀቀ ብረትና አርማታ የያዘ 24 ፎቅ ያለው ህንፃ አጽሙ እንዲሁ ተገትሮ ቆሟል። የህንፃ ጉዳይ ነው። ህንፃ ምን ሆነ? እኔ አንድ የሪል ስቴት ባለ ልማት ነኝ ሚስተር ማርቲን። በኢስት ሳይድ ህንፃ ማስገንባት ላይ ነበር ያለሁት። እናም ከሰራተኞች ህብረት ጋር ትንሽ ችግር ቢጤ ሳይገጥመኝ አልቀረም። እያዳመጣት ነበር፣ ምንም ግን አላለም። ላራ በፍጥነት መናገር ጀመረች። ራሴን መቆጣጠር አቅቶኝ በብስጭት አንዱ ሰራተኛ በጥፊ መትቼው ነበር እና የሰራተኞቹ ህብረት አድማ ጠራብኝ። ግራ ተጋብቶ እያጠናት ነው። ሚስ ካሜሮን፣ ይሄ የምትዩ ነገር ከእኔ ጋር ምን ያገናኘዋል?
ልትረዳኝ እንደምትችል ሰምቼ ነው የመጣሁት። የተሳሳተ መረጃን ይደረሰሽ። አዎ፣ እኔ የኮርፖሬት ጠበቃ ነኝ። በህንፃ ነክ ጉዳዮች ውስጥ እንደዛም ይሁን በሰራተኞች ህብረት ጉዳይ ላይ በጭራሽ አልሰራም። ላራ ልቧ ቀጥ ሲል ታወቃት። ኦሆ፣ እና ምንም ልትረዳኝ የምትችለው ነገር የለም? እንደሚነሳ ሰው የእጆቹን መዳፎች በዲስኩ ላይ ያደረገ አንድ ሁለት የሚሆኑ ምክሮችን ልለግስሽ እችላለሁ። የሰራተኞች ጠበቃ ፈልገሽ ጉዳዩን ወደ ፍርድ ቤት ይዞት እንዲሄድ በማድረግና ጊዜ የለኝም። ትግሌ ከተጣለብኝ የጊዜ ገደብ ጋር ነው። ሁለተኛው ምክርስ ምንድን ነው? ከህንፃ ግንባታ ቢዝነስ ውስጥ ራስሽን አግሊ። አይኖቹ ጡቶቿ ላይ ተተክለው ነበር። ለስራው የሚሆን ትክክለኛው መሳሪያ የለሽም። ምን? ለሴቶች የሚሆን ቦታ አይደለም። ለሴቶች የሚሆነው ቦታ የትኛው ነው እባክህ? ስትል በብስጭት ጠየቀችው ላራ። በባዶ እግር መሄድ፣ እርጉዝ መሆን፣ ኩሽና ለኩሽና በር መጥበጥ ነው? እንደዛ ማለት ትችያለሽ። አዎ አዎ። ላራ ከተቀመጠችበት ተነስታ ቆመች። ራሷን ለመቆጣጠር ማድረግ የቻለችው ይህንኑ ነበር። ከዳይኖሰርስ ጥንታዊ የዘር ሐረግ የመጣ መሆን አለበት። ወይም ምናልባት ዜና አታዳምጥም። በአሁን ዘመን ሴቶች ነፃ ናቸው። ፖል ማርቲን ራሱን ባሉ ተነቀነቀ። አይ አይ፣ እሱ እንኳን ጩኸት ብቻ ነው። ደህናውን ሚስተር ማርቲን፣ አዝናለሁ። ውድ ጊዜን ስለተሻመውብህ በጣም ነው የማዝነው። ላራ ዞራ ወደ በሩ እየገሰገሰች ሄዳ በመውጣት በሩን ከኋላዋ ደርግማ ዘጋችው። ኮሪደሩ ላይ ቆማ በጥልቀት ተነፈሰች። ስህተት ነበር ስትል አሰበች። በመጨረሻም የመጨረሻው መስመር ላይ ደርሳለች። ለዓመታት ወዟን አንጠፍጥፋ የገነባችውን ሁሉን ነገር በቅስፈት የማጣት አደጋ ከፊቷ ተጋርጧል። እርዳኝ ብላ ፊቷን የምታዞርበት ሰው የላትም። የምትሄድበትን ቦታ አልነበራትም። ተፈጽሟል። ላራ አጥንት የሚሰብር ቅዝቃዜ ባላቸው ዝናባማ አውራ ጎዳናዎች ላይ በእግሯ ኳተነች። ስለ በረዶ አዘል ነፋሻማ ንፋሱ ቅዝቃዜ የሚሆን በዙሪያዋ ስላለው ሰፈር የምታውቀው አንዳች ነገር አልነበራትም። አእምሯ የሚያውጠነጥነው እላይዋ ላይ ስለተደፋባት መዓት ነበር። የሃዋርድ ኬለር ማስጠንቀቂያዎች በጆሮ ውስጥ አንቃጨሉ። ሕንፃ ገንብተሽ ትበደሪባቸዋለሽ፣ እንደ ፒራሚድ በዩ። ብቻ ካልተጠነቀቅሽ ያ ፒራሚድ ተንኮታኩት ይወድቃል። እናም አሁን ተንኮታኩቷል። ቺካጎ ያሉት ባንኮች እዛ ያላትን ጠቅላላ ርስት ይወርሳሉ። እንዲሁም በአዲሱ ሕንፃ ላይ ያወጣችውን ነዋይ ታጣለች። እንደገና ሀብላ ከታች መጀመር ሊኖርባት ነው። ምስኪን ሃዋርድ ስትል አሰበች። በህልሞቼ ያምን ነበር፣ አሁን ግን አስጠላሁት አስጠላሁት። ዝናቡ አቁሞ ሰማዩ መግለጥ ጀምሯል። የደበዘዘች ፀሐይ ከደመናው ጋር ታግላ ለመውጣት እየሞከረች ነው። ላራ ድንገት መንጋቱ ልብ አለች። ሌሊቱን ሙሉ በእግሯ ስትኳትን ያደረችው ላራ ዙሪያ ገባውን አይታ ለመጀመሪያ ጊዜ የት እንዳለች አወቀች። ከተረገመው ንብረቷ ሁለት ብሎክ ርቀት ነበር ያለችው። ለአንዴና ለመጨረሻ ጊዜ ሊየው ስትል የፋታ ስሜት እየተሰማ ታስበች። መጀመሪያ የሰማችው አንድ ሙሉ ብሎክ ርቀት ላይ ሆና ነው። የመሰርሰሪያው አየር የሚሞላው ድምፅ፣ የመዶሻው ምት እና የሲሚንቶ መቀላቀያ መሳሪያው ጩኸት አየሩ ሞልቶት ነበር። ላራ ካለችበት ሳትንቀሳቀስ ቆማ ለአፍታ ካዳመጠች በኋላ ወደ ሕንፃው ግንባታው ቦታ መሮጥ ጀመረች። ቦታው ላይ ስትደርስም ባለማመን አይኖቿን አፍጥጣ እየሆነ ያለውን ክስተት ተመለከተች። ሙሉ የግንባታ ሰራተኞቹ ሕንፃውን ወረው በስራ እያጣደፉት ነው። የሰራተኞቹ ኃላፊ በፈገግታ ተሞልቶ እሷ ወዳለችበት ሄደ። እንደምን አደርሽ ሚስ ካሜሮን? ላራ
በመጨረሻ ድምጿን አገኘችው። ምን እየሆነ ነው? ሰዎችን ከስራ ያነሳ መስሎኝ ነበር። እያፈረ እሱ ችግር የተፈጠረው በትንሽ ያለመግባባት ሳቢያ ነው። አዎ ሚስ ካሜሮን፣ ብሩኖ ያንን መፍቻ ሲጥል ሊገልሽ ይችል ነበር። ላራ ምራቋን ዋጠች። ግን እሱ አታስቢ፣ እሱን አባረነዋል። የዛ አይነቱ ድርጊት ዳግመኛ አይፈጠርም። ስለምንም ነገር መጨነቅ አይኖርብሽም። በሰዓታችን ስራውን ጨርስ እናስረክብሻለን። ላራ በህልም ዓለም ውስጥ ያለሽ መስሎ ተሰማት። ሰዎቹ የህንፃውን አጽም ሲወሩት ቆማ እየተመለከተች መልሼ ያገኘሁት ስትላስበች ሁሉንም ፖል ማርቲን። ላራ ወደ ቢሮዋ እንደተመለሰች ደወለችለት። ጸሐፊው፣ አዝናለሁ ሚስተር ማርቲን የለም አለቻት። እባክሽን እንዲደውልልኝ ልትነግሪው ትችያለሽ? ላራ ቁጥሯን ተወችለት። ከሰዓት በኋላ ወደ 9 ሰዓት ገደማ ከሱ የሰማችው ነገር አልነበረም። ደግማ ደወለችለት። አዝናለሁ ሚስተር ማርቲን አልገባም። ስልኮቿን አይመልስም። 11 ሰዓት ሲል ላራ ወደ ፖል ማርቲን ቢሮ ሄደች። ለባለ ወርቃማ ጸጉሯ ጸሐፊ፣ እባክሽን ለሚስተር ፖል ማርቲን ላራ ካሜሮ ልታየው እዚህ መምጣቷ ልትነግሪልኝ ትችያለሽ? አለቻት። ጸሐፊዋ እርግጠኛ አትመስልም። ደና ደና፣ እሺ ቆይ አንዴ። ወደ ውስጠኛው ቢሮ ገብታ ተሰወረችና ከተወሰነ የአፍታ ቆይታ በኋላ ተመልሳ መጣች። እባክሽን ግቢ። ላራ ወደ ቢሮ ስትገባ ፖል ማርቲን ቀና ብሎ ተመለከታት። እሺ ሚስ ካሜሮን። ድምፁ የተረጋጋ ስለነበረ አቀራረቡ ወዳጃዊ ይሁን አይሁን ማወቅ አይቻልም። ምን ልረዳሽ እችላለሁ? ላመሰግነን የመጣሁት። ለምንድን ነው የምታመሰግኝኝ? ከሰራተኞች ህብረት ጋር ያለውን ችግር ስለፈታህልኝ። ፊቱን አኮሳተረ። ስለምን እያወራሽ እንደሆነ አልገባኝም። ሁሉም ሰራተኞች ዛሬ ጠዋት ወደ ስራቸው ተመልሰዋል። ሁሉም ነገር ተስተካክሏል። የህንፃው ግንባታ በተሰጠው ፕሮግራም መሰረት ወደ ስራ ተመልሷል። እንኳን ደስ አለሽ። ለስራ ቢል ብትልክልኝ ክፍያውን። ሚስ ካሜሮን፣ ትንሽ ግራ የገባሽ ይመስለኛል። ችግርሽ ከተፈታልሽ ደስተኛ ነኝ፣ ግን እኔ ምንም ያደረግኩት ነገር የለም። ላራ ለረጅም ጊዜ አፍጥታ ተመለከተችው። መልካም አዝናለሁ ስላስቸገርኩ። ችግር የለም። ቢሮውን ለቃ ስትሄድ አያት። ከአፍታ በኋላ ጸሐፊው ወደ ቢሮ ገባች። ሚስ ካሜሮን ፓኬጅ ትታልሃለች ሚስተር ማርቲን። በብሩ ሪባን የታሰረ ትንሽ ጥቅል ነበር። ግራ እየተጋባ ከፈተው። በውስጡ ለጦርነት የተዘጋጀና ሙሉ ብራማ ጥሩር የለበሰ በመካከለኛው ዘመን አውሮፓ ውስጥ የነበረ ወታደር ቅርጽ ያለው አሻንጉሊት ይዟል። የይቅርታ መገለጫ መሆኑ ነው። ምን ነበር ብላ የጠራችኝ? ዳይኖሰር። አዎ ዳይኖሰር። የአያቱ ድምፅ ዛሬም ድረስ ይሰማዋል። እነዛ ጊዜያቶች በጣም አደገኞች ነበሩ ፖል። ወጣቶች ማፊያን ለመቆጣጠር ወስነውና ሽማግሌዎቹን ባለሪዙን ፒስት ዳይኖሰሮችን ለማስወገድ ቆርጠው የተነሱበት ወቅት ነበር። የብዙዎች ደም ቢፈስም በመጨረሻ ግን ተሳክቶላቸዋል። ይሄ የሆነው ግን በድሮ ዘመን በአንድ የድሮ ሀገር ውስጥ ነበር፣ ሲሲሊ። የማርቲኔዝ ቤተሰቦች በትንሿ የሲሲሊ መንደር ጊብሊና ውስጥ የሚኖሩ መጤዎች ናቸው። የገጠሩ ክፍል ሰው የማይኖርበት ሞት ሞት የሚሸት ጭር ያለ ምድረ በዳ ሲሆን፣ መልክዓ ምድሩ
ምህረት የለሽ በሆነው የፀሐይ ብርሃን ሲንቃቃ የኖረ ከመሆኑ የተነሳ በሰዎች ስቃይ የሚደሰት አርቲስት የሳለው ስዕል ይመስል ነበር። የግዛቱ ሀብታም የመሬት ባለ ይዞታ ከሆነው ጋብሎቲ አርስት ላይ የሚገኝ ቁራጭ መሬት ማርቲኔዞች ገዝተው ሕይወትን ለማሸነፍ ኑሮን አንድ ብለው በእርሻ ሥራ ጀምረውታል። አንድ ቀን የአካባቢው ተቆጣጣሪ ሹም ወደ እርሻው በመምጣት ጉሴፔ ማርቲኔ ተጣራ። ይህ ብጣሽ መሬት አለው፣ መሬቱ ድንጋይ ይበዛዋል። በዚህ መሬት ላይ ወይንና ወይራ እያሳደጉ ሕይወትን መግፋት ይችላሉ ብሎ ማሰብ ቂልነት ነው። ስለ እኔ አታስብ አለ ማርቲኔ። ሕይወቴ ሙሉ ያሳለፍኩት እርሻ እያረስኩ ነው። ሁላችንም ስለ አንተ እንጨነቃለን ሲል ወትወቱን ቀጠለ ተቆጣጣሪው ሹም። ዶን ቪቶ በሊዝ ሊያከራይ የሚፈልገው ከዚህ የተሻለ የእርሻ መሬት አዘጋጅቶልሃል። ስለ ዶን ቪቶ ማንነትና መሬት በማከራየት ሰበብ ስለሚፈጽመው ኩይ ምግባሩ ጠንቅቄ ያውቃለሁ ሲል ተቆጣ ጉሶፔ ማርቲኔ። የእሱ መሬት ለመከራየት የሚዛደሪያ ውል ከእርሱ ጋር ከፈረምኩኝ ሶስት አራተኛ የሚሆነው ሰብሌን ይወስዳል። እንደዚሁም ለምዘራውም ዘርም 100% ወለድ ያስከፍለኛል። ይህን ካደረግኩ ከእሱ ጋር ውል እንደገቡ ሌሎች ጅሎች ሁሉ እኔም ባዶ እጄን እቀራለሁ። የእሱም መሬት መከራየት እንደማልፈልግ ንገረው። አመሰግናለሁ። ትልቅ ስህተት እየሠራ ነው ሲኞር። ይህ አደገኛ አገር ነው። ከባድ አደጋዎች እዚህ ሊፈጠሩ ይችላሉ። እያስፈራራኝ ነው? በእርግጥ አይደለም ሲኞር፣ እየጠቆምኩ ነው። ከመሬት ይወጣልኝ አለ ጉሶፔ ማርቲኔ። ተቆጣጣሪው ሹም ለረጅም ጊዜ ከተመለከተው በኋላ እያዘነ ራሱን ነቀነቀ። ገትር ሰው ነህ። የጉሶፔ ማርቲኒ ወጣት ልጅ ኢቮ ማን ያ ሰው ያባባ አለው። የአንደኛው ትልቅ የመሬት ባለ ይዞታ ተላላኪ ነው። አልወደድኩትም አለ ወጣቱ ልጅ። እኔም አልወደድኩትም ኢቮ። በማግስቱ ምሽት የጉሶፔ ማርቲኒ የእህል ሰብሎች ተቃጠሉ፣ የነበሩት ጥቂት ከብቶችም ጠፉ። ጉሶፔ ማርቲኒ ሁለተኛውን ስህተት የፈጸመው የመንደሩ ፖሊስ ጣቢያ ዘንድ ጥበቃ እንዲደረግለት ለመጠየቅ በሄደ ጊዜ ነበር። ጥበቃ እንዲሰጠኝ እፈልጋለሁ አለ። የፖሊስ አዛዡ በግድ የለሽነት አጤነው። እዚህ የተቀመጥነው ለእሱ ተግባር ነው አለ። ችግር ምንድን ነው ሲኞር? ትላንትና ማታ የዶን ቪቶ ሰዎች ሰብሌን አቃጥለው ከብቶቼን ሰርቀው አምልጠዋል። ይሄ በጣም ከባድ ክስ ነው። ማረጋገጥ ትችላለህ? የእሱ ተላላኪ መጥቶ አስፈራርቶኝ ነበር። ሰብልህን እንደሚያቃጥሉና ከብቶችን እንደሚሰርቁ ነግሮ ነበር? በእርግጥ እንደሱ አላለም አለ ጉሶፔ ማርቲኒ። ታዲያ ምንድን ያለው? የራስን መሬት ሸጠ ከዶን ቪቶ በሊዝ መከራየት አለብን ያለኝ። እናንተ አሻፈረኝ ያልክ? እርግጥ ነው ሲኞር፣ ዶን ቪቶ ሳር ቅጠሉ የሚያውቀው እጅግ በጣም የተከበረ ሰው ነው። ካለው የእርሻ ሀብት ላይ ተጋርተን እንስራ ስላለ ብቻ ከመሬት ተነስቼ እንዳስረው ነው ፍላጎት። ጥበቃ እንዲደረግልኝ ነው ፍላጎቴ ሲል ጠየቀ ጉሶፔ ማርቲኒ። ከመሬቴ እንዲያፈናቅሉኝ አልፈቅድላቸውም ሲኞር። እኔ በጣም መሩሩ ሰው ነኝ። ማድረግ የምችለውን ሁሉ በእርግጥ አደርጋለሁ። በጣም ነው የማመሰግነው። ጥበቃ እንደተደረገልህ ቁጠረው። በማግስቱ ከሰዓት ወጣቱ ኢቮ ከከተማ ሲመለስ ግማሽ ደርዘን የሚሆኑ ሰዎች በፈረስ እየጋለቡ ወደ አባቱ እርሻ ሲሄዱ ተመለከተ። ጋላቢዎቹ ከፈረሶቻቸው ላይ ወርደው ወደ ቤቱ ገቡ። ከጥቂት ደቂቃ በኋላ አባቱን መሬት ለመሬት እየጎተቱ ወደ ሜዳው ይዘውት ወጡ። ከመካከላቸው አንዱ መሳሪያ አወጣ። እንድታመልጥ እድል እንሰጣለን፣ ተጠቀምበት። አይሆንም፣ ይህ መሬቴ ነው እንዴ? ኢቮ ከአባቱ እግር ስር ካለ መሬት ላይ ጥይት ሲተኮስ ሲያይ በጣም ደነገጠ። ሮጥ! ጉሶፔ ማርቲኒ መሮጥ ጀመረ። ሰዎቹ ፈረሶቻቸው ላይ ወጥተው ጉሶፔን ዙሪያውን ከበውት በአንድ ድምፅ ጮሁበት።
ኢቮ ተደብቆ በፍርሃት እየራደ ባይኑ መካየር ላይ ያለውን አስፈሪ ትዕይንት ተመለከተ። ፈረስ ጀልባ ላይ ያሉት ሰዎች ለማምለጥ ሜዳ ለሜዳ የሚፍጨረጨረውን ሰው እያፌዙ ተመለከቱት። በጭቃ የተሞላው መንገድ ጫፍ ላይ በደረሰ ጊዜ አንደኛው ሽፍታ እየጋለበ ሄዶ መሬት ላይ በስለት ቆርጦ ዘረረው። ገበሬው ደም በደም ሆኖ በድካም ስሜት አቃስቶ ጭቃው ላይ ወደቀ። ከዛም ከወደቀበት እንደምንም ተንጠራርቶ በመነሳት ዝግ ባለ እርምጃ እየተንቀራፈፈ መሄድ ጀመረ። ሽፍታዎቹ የግልቢያ ስፖርቱ እንደሚበቃቸው ወሰኑ። አንደኛው ሽፍታ በሰውየው አንገት ላይ ገመድ አስገብቶ እየጎተተ ወደ መንደሩ የውሃ ጉድጓድ ይዞ ታመራ። ለምን አቃሰተ። ምን አጠፋው? የህግ ከለላ ፍለጋ ፖሊስ ጣቢያ ሄድክ? ያ ማድረግ አልነበረብህም። ሽፍታዎቹ የሰለባውን ሱሪ አወለቁት። ከመካከላቸው አንዱ ቢላዋ ሲያወጣ፣ ሌላኛው የገበሬውን እጆች የፊጥኝ ወደ ኋላ ጠፍንጎ ያዘለት። ይህ ትምህርት ይሁን። ሰውየው እሪ ብሎ አካባቢውን በጩኸት አቀለጠው። አረባካችሁ ይቅርታ አድርጉልኝ። ማፊያው ፈገግ አለ። እሱን ለሚስት ነገራት። አጎነበሰና የሰውየውን ብልት በአንድ እጁ ይዞ በሌላኛው እጁ በያዘው ስል ቢላዋ የሰውየውን ብልት በጠሰው። ጩኸቱ አየሩ ሞላው። ከዛሬ በኋላ አያስፈልግም ሲል አረጋገጠለትና የቡድኑ ፓፒቴንም ብልቱን ይዞ በሰውየው አፉ ሲያጎርሰው ሰውየው ቋቅ ብሎ ተፋው። የቡድኑ ካፒቴን ሌሎቹን ጓደኞቹን ተመለከተና ጣሙን አልወደደው ባክ አላቸው። አንዱ ማፊያ ከፈረሱ ላይ ወርዶ ከሜዳው ላይ በጣም ከባድ ድንጋይ ፈልጎ አነሳ። በደም የተጨማለቀውን ሰለባ ሱሪውን አንስቶ ኪሶቹን በድንጋይ ሞላቸው። ወደ ላይ ልትሄድ ነው? ሰውየውን አነሱና ተሸክመውት ወደ ውሃው ጉድጓድ ይዘውት ሄዱ። መልካም ጉዞ። የውሃው ጉድጓድ ውስጥ ወርውረው ጣሉት። ከዛሬ በኋላ የውሃ ሽንት ሽንት ይላል አለ አንዱ። ሌላኛው ሳቀ። መንደርተኞቹ ልዩነቱን አያውቁትም። ቆመው የሰውየው ድምፅ እስኪቀንስና ብሎ በመጨረሻ ከስሙ እስከሚጠፋ ድረስ ጠብቀው ካዳመጡ በኋላ ፈረሳቸው ላይ ወጥተው ወደ ቤቱ አቅጣጫ እየጋለቡ ሄዱ። ኢቮ ማርቲኒ ከርቀት በቁጥቋጦቹ መሃል ተከትሎ በፍርሃት እየተርበተበተ የሚሆነውን እየተመለከተ ነበር። መሄዳቸውን ካረጋገጠ በኋላ የአስር ዓመቱ ልጅ እየሮጠ ወደ ውሃው ጉድጓድ ሄደ። የውሃውን ጉድጓድ ወደ ታች ቁልቁል እየተመለከተ ፓፓ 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 ሲል አንሾካሾከ። ጉድጓዱ ጥልቀት ስለነበረው ግን ምንም አልተሰማውም። ማፊያዎቹ የጉሴፔ ማርቲኒን ጉዳይ ከጨረሱ በኋላ ሚስቱን ማሪያን ለማግኘት ሄደው ነበር። ወደ ቤት ሲገቡ ሚስቱ ኩሽና ውስጥ አገኟት። ባሌ የት ነው ስትል ጠየቀቻቸው። ገለፈጡባት። ውሃ እየጠጣ ነው። ሁለቱ መንገድ ዘጉባት። አንዱ አንቺን የመሰለች ቆንጆ ሴት ያንን የመሰለ አስቀያሚ ሰው ማግባት አልነበረባትም። ከቤት ይወጡልኝ፣ ከቤት ይወጡልኝ። ማሪያ ትእዛዝ ሰጠች። እንግዳ የምታስተናግጁ እንደዚህ ነው እንዴ? አንዱ እጁን ሰንዝሮ ልብሷን ቀደደው። ካሁን በኋላ የምትለብሽ የጋለሞታ ልብስ ሆነ። ይህ ልብስ አያስፈልግሽም። እንሰሶች እንሰሶች ናችሁ። ምድጃው ላይ የተጣደ የፈለኋ ነበር። ማሪያ ውሃውን አንስታ አንደኛው ማፊያ ፊት ላይ ደፋቸው። በስቃይ ጩኸ። ፊካ ሽጉጡን አውጥቶ ተኮሰባት። ወለሉ ላይ ሳትደርስ ነበር የሞተችው። ካፒቴኑ ጮኸበት። ደደብ፣ መጀመሪያ ከሰረርናት በኋላ ነበር መግደል ያለብህ። በቃ አሁን እንሂድና ለዶን ቪቶ ሪፖርት እናድርግ። ከግማሽ ሰዓት በኋላ ዶን ቪቶ ቪላ ቤት ደረሱ። ባልና ሚስቱን በደንብ ተንከባክብናቸዋል ሲል ሪፖርት አደረገ ካፒቴኑ። ለጆስ ካፒቴኑ በአግራሞት ዶን ቪቶን ተመለከተው። ስለ ልጁ እኮ ምንም የነገርከን ነገር የለም።
ክርቲኖ ቤተሰቡን ጨርሱ ነው እኮ ያልኩት። ቢሆንም እኮ ልጁ ገና እንደ ፍሬ ሕፃን ነው። ዶን ቪቶ ሕፃን እኮ ነው እሱ። ልጆች አድገው ትልቅ ሲሆናሉ፣ ትልቅ ከሆኑ በኋላ በቀል ይፈልጋሉ። ስለዚህ ግደሉት እንዳልክ። ሁለቱ ሰዎች ወደ ማርቲኒ እርሻ ተመልሰው ሄዱ።